እንኳን ለ2016 የኢድ አልአድሃ በዓል በሰላም አደረሳችሁ። የኢድ አልአድሃ በዓል የፈተናና የመስዋዕትነት በዓል ነው። ነብዩ ኢብራሂም ባላህ ትእዛዝ ልጃቸውን ለመስዋዕትነት ያዘጋጁበት፣ ጽናታቸው ተፈትኖ ያሸነፉበት በዓል ነው። ለጽናታቸውም ካላህ ዘንድ ምትክ በግ ያገኙበት በዓል ነው። ከዚህ በዓል የምንማርባቸው ብዙ ነገሮች አሉ። ማንኛውም ፈተና በጽናት ካለፉት ዋጋው ከፈተናው በላይ መሆኑን እንማርበታለን። ልጅን ያህል ነገር እንዲሰው መጠየቅ ከባድ ፈተና ነው። ልጅን ለመስዋዕትነት ማዘጋጀት ደግሞ ከባድ ጽናት ነው። ከባድ ፈተና ከባድ ቆራጥነት ይፈልጋል። ከባድ ቆራጥነት ከባድ ውሳኔን ይጠይቃል። ከባድ ውሳኔም ታላቅ ዋጋን ያስገኛል። ኢትዮጵያን ታላቅና የበለጸገች ሀገር ለማድረግ ስንነሳ ፈተናው ከባድ እንደሚሆን እናምን ነበር። ሳይፈቱ የተከማቹ ሀገራዊ ችግሮች አሉ። በዘመናችን የተፈጠሩ አሁናዊ ችግሮችም አሉ። እነዚህ ሁለቱን በአንድ ጊዜ መጋፈጥ ይጠይቀን ነበር። ተራራውን መጋፈጥ ሳይሆን ተራራውን ማንሳት ይጠይቀን ነበር። ይህንን ፈተና ለመጋፈጥ ከባባድ ውሳኔዎችን መወሰን ይገባን ነበር። እንደ ልጅ የምንወዳቸውን ሰዎች፣ ነገሮች፣ ቡድኖች፣ ወዳጆችና አካሄዶች ለመሰዋት መወሰን ነበረብን። መወሰን ብቻ ሳይሆን ማድረግም ነበረብን። ነቢዩ ኢብራሂም ልጃቸው ኢስማኤልን ሳይሆን በምትኩ ካላህ የተሰጣቸውን በግ ሰውተዋል። የእኛ ፈተና ከዚህ የባሰ ነበር። ሀገራችን ባከማቸቻቸው ዕዳዎችና ስብራቶች የተነሳ ያለን አማራጭ ራሳችንን ነገር መሰዋት ብቻ ነበር። ሀገራችንን ለማዳን የሕዝባችንን ዘላቂ ጥቅሞች ለማስከበርና ከዛሬው የተሻለ ነገር ለመፍጠር ስንል ብዙ ችግሮችን ሰውተናል። ችግሮቻችን ቀስ ብለን እንድንሄድ አይፈቅዱልንም፣ በጥንቃቄ እንድንሮጥ እንጂ። የልማት ጥያቄዎቻችንን ለመመለስ እንደ ሕዝብ ሁላችንን የምንወዳቸውን ነገሮች ሰውተናል። ከምንወዳቸው አካባቢ ወደ ሌላ ሄደናል። ትዝታዎቻችንን ሰውተናል። የባንዳውን ጩኸት ችለናል። ሀገርን ለመለወጥ ስንል ቤቶቻችንና ሕንፃዎቻችን እንዲፈርሱ ፈቅደናል። የመብራትና የውሃ መጥፋትን ታግሰናል። የመንገድ መዘጋትና የአካባቢ መፈራረስን ተቀብለናል። ያለ መስዋዕትነት የሚያድግ ሕዝብ፣ ያለ መስዋዕትነት የሚበለጽግ ሀገር የለም። የኮሪደር ልማቱን በዚህ መልኩ በመስዋዕትነት ነው የሰራ ነው። ፍሬው ግን እጅግ ጣፋጭ መሆኑን አይተናል። ሰላማችንን ለማስፈን በዚሁ መንገድ ነው መቀጠል ያለብን። ነፍጥን መጣል ከጫካ መውጣትና የራስን ዋሻ ትቶ ወደ መስኩ መውጣትን ይፈልጋል። የራስን ኢጎ መሰዋትን ይጠይቃል። ምቾትና ፍላጎትን መተውን ይፈልጋል። ከመቀበል በላይ መስጠትን ይሻል። እንደ ኢብራሂም በጣም የምንሳሳለትን ነገር ለመሰዋት መቁረጥ ይፈልጋል። ሁላችንም ለመስዋዕትነት ከተዘጋጀን የማይሳካ የሰላም መንገድ የለም። እንደ ልጅ ያሳደግናቸውን ብዙ ልማዶች፣ ጠባዮች፣ አመለካከቶች፣ ርዕዮተ ዓለሞችና አካሄዶች አሉን። እነርሱን ለሀገርና ለሕዝብ ጥቅም ስንል ለመሰዋት ዝግጁ ከሆንን ውጤቱ ከሰላም በላይ ነው። ምክክር የሚሳካው የተሻለ ሐሳብና የላቀ እውቀት በማዋጣት ብቻ አይደለም። የተሻለ ሐሳብና የላቀ እውቀት ስላለን ብቻ የሰመረ ውጤት አናገኝም። ሌላ ወሳኝ ነገር ይፈልጋል። እርሱም መስዋዕትነት ነው። የራስን ፍላጎት ለመሰዋት መቻል አለብን። ለትልቅ ግብ ሲባል ይቅርብኝ ማለት አለብን። ከእኔ የተሻለ ሐሳብና ልምድ፣ እውቀትና ጥበብ ሊኖር ይችላል ብለን ማመንና መቀበል አለብን። ለተሻለ ሐሳብ መገዛት አለብን። ልክ ልኩን ከመንገር ነጥብ ከማስቆጠር፣ ጀግና ጀግና ከመጫወት የወጣ ትሑት ስብዕና መያዝ አለብን። ይሄ ሁሉ መስዋዕትነትን ይጠይቃል። እንደ ነቢዩ ኢብራሂም ያሳደግናቸውን ብቻ ሳይሆን አብረውን ያደጉትን ብዙ ጠባዮች ለመሰዋት መዘጋጀት ይጠይቃል። መስዋዕትነትን የሚከፍሉ ዜጎች በብዙ ቁጥር በምክክር የላቀ ውጤትን ያስገኛል። የኮሪደር ልማታችን በየከተሞቻችን እንዲስፋፋ፣ ሰላማችን የጸናና የማይደፈርስ እንዲሆን፣ ሀገራዊ ምክክሩ ኢትዮጵያ ውስጥ ከጽንፍ እስከ ጽንፍ ተካሂዶ እንዲሳካ ያሳደግናቸውንና ያደጉብንን አንዳንድ ነገሮች መስዋዕት ለማድረግ እንዘጋጅ። ሐሳቦቻችን ትጥቅ ይፍቱ። ከመተኮሻ ወደ ማረሻ እንመለስ። ከጠመንጃ ወደ ማጨጃ እንዛወር። ከዲሞፍተር ወደ ምክክር እንምጣ። ከብሔር ግጭት ወደ ሐሳብ ፍጭት እንሻገር። የምንወደውንና የምንፈልገውን ያሳደግነውን እንኳን ቢሆን ለሀገር ስንል ለመሰዋት እንዘጋጅ። መልካም በዓል ይሁን። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ሰኔ 8 ቀን 2016 ዓመተ ምሕረት